አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀዲስ አበባ ቻናል ተከታታዮች ዛሬ ይዘንላችሁ የቀረብነው የሎጥ አለይሂ ሰላምን ታሪክ ይሆናል። አብራችሁን ቆዩ። ሎጥ የኢብራሂም አለይሂ ሰላም የወንድም ልጅ ሲሆን የኢብራሂምን ጥሪ የተቀበለ ብቸኛ ወንድ ነው። ኢብራሂምም አለይሂ ሰላም ወደ ግብጽ ስደት ሲያደርግ ሉጥን አለይሂ ሰላም ሶዶም የምትባል ከተማ ልኮት ነበረ። ሶዶም ማለት ወንጀል እንደ ጽድቅ የሚታይበት የሙጅሪሞች መጠራቀሚያ፣ ሴትን የማይፈልጉና የተመሳሳይ ጾታ ግንኙነት የተንሰራፋባት፣ ብቻ ለማውራት የሚዘገንን ወንጀሎች የሚተባበሩባት ጸያፍ ከተማ ናት። እዛች ከተማ ነው እንግዲህ ሉጥ ወደ አላህ ሊጠራቸው የገባው። ይህን ሲመለከት እነዚህን ጸያፍ ተግባራት እንዲያቆሙና አላህንም በብቸኝነት እንዲያመልኩ ጥሪ ያደረገላቸው። ሉጥ ምንም እንኳን በለዘብተኝነት ጥሪ ቢያደርግላቸውም ጥመትንና አመፅን እንጂ ምንም አልጨመረላቸውም ነበር። አላህ ያዘነላቸው ሲቀሩ፣ ይልቁኑ ጥሪ ባደረገላቸው ቁጥር የግድያ የወገራ ዛቻና ከሀገሪቱም ሊያስወጡት እንደሚችሉ ይዝቱበት ነበር። በርካታ ዓመታትን ወደ አላህ ተጣርቶ ምንም ለውጥ ባለማየቱ አላህንም ጌታዬ፣ ህዝቦቼ ባስተባበሉኝ ነገር ላይ አንተ እርዳኝ ሲል ተማጸ ነው። እነሱም ምላሻቸው አንተ እስቲ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር። እነሱም ምላሻቸው አንተ እስቲ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር። አሁን ነገሩ ሊቋጭ ነው። አላህ ማንነታቸውን ሊያሳያቸው ነው። ከዚያም እነዛ መላእክት በሚያማምሩ ወጣት ጎረምሳዎች ተመስለው የሶዶምን ከተማ ገቡ። እዚያች ከተማ ሲገቡ መግሪብ አካባቢ ነበርና መንገድ ላይ ሉጥ ይመለከታቸውና ተቸዋክሎ እቤቱ አስገባቸው። ምክንያቱም የከተማው ህዝብ እነዚያን ወጣቶች ካዩዋቸው ግብረ ሰዶም ሊፈጽሙባቸው ይችላሉ በሚል ስጋት ነበር። የከተማው ህዝብ ሉጥን ምንም አይነት እንግዳ እንዳይቀበል ስላስጠነቀቁትም ሉጥ እንግዶቹ ካስገባቸው በኋላ እንዴት ላድናቸው በሚል በጣም ተጨነቀ። በዚህ መሀል ሙጅሪም የሆነችዋ የሉጥ ባለቤት ቀስ ብላ ከቤት በመውጣት ለአመፀኛ ህዝቦች ሉጥ ቆንጆ ቆንጆ ወጣቶች ቤት አስገብቷል በማለት ነገረቻቸው። ህዝቡም ግር ብሎ የሉጥን ቤት ከበበ። ሉጥም ሊያናግራቸው ወጣና በለስላሳ አንደበት ይለማመጣቸውም ጀመር፣ ምናልባት የአንዱ ልብ ይለሰልሳል በማለት። በመጨረሻም ከፈለጋችሁ እነዚህን ሴት ልጆችን አግቡ፣ እነሱ ለእናንተ ንጹህ ወይም ሀላል ናቸውና፣ አላህንም ፍሩ፣ እንግዶችን አታዋርዱብኝ በማለት ይማጸናቸው ጀመር። ይህ ሁሉ ሲሆን ሉጥ ህዝቡ በእንግዶቹ ላይ እንዳይገቡ በሩን ዘግቶባቸው ነበር የሚከራከረው። በዚህም አጋጣሚ በሩን ለመስበር የሚታገልም ነበር። ይህን የሉጥ ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውንም አክለው ነገሩት። ጅብሪል፣ ሚካኤል፣ ኢስራፊል ነበሩ። በመጨረሻም ይህችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ሱብሂ ሰላት ከከተማይቱ ለቆ እንዲወጣ አዘዙት። በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪልም አላህን አስፈቀደውና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። አይኖቻቸውንም እዛው መፍሰስ ጀመሩ። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተራመሱ ሄዱ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ህዝቦች የምታጠፉት አላቸው። እነሱም ሱብሂ ላይ ነው አሉት። ሉጥም አሁኑኑ ብታጠፏቸው ስ ሲላቸው መላእክቱም እንዴ ሱብሂ ቅርብ አይደል ወይ አሉት። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋን ሚስቱን ይዞ ከመቅጽፈቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ለተከታዮቹ በከተማይቱ የሚወርደው መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቆ ተናገረ። አሁን ጉዞ ጀምረዋል። መላእክቱ እዛ ከተማ ውስጥ ናቸው። ሉጥና ተከታዮቹ ከተማይቱ ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈለላትና የመቅስፈቱ ሰለባ ሆነች። አላህም ይህን ዘግናኝ ክስተት ሲተርክ እንዲህ ይላል፣
ትእዛዛችንን በመጣ ጊዜ የከተማይቱን ላይዋን ከታች አደረግን ወይም ገለባበጥናት። ተከታታይም የሆነ የሸክላ ድንጋይ በርሷ ላይ ያዘነብን ሱረቱል ሁድ። እንዴት አድርጎ እንደገለባበጣቸው ታቃላችሁ? መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከተማይቱን ከነ ህንፃዎቿ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱኢር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት እድሜው ባይሰፍርም እዛው ሱኢር ላይ ህይወቱ አልፏል አለይሂ ሰላቱ ወሰላም። ውድ አድማጮቻችን፣ በጥያቄዎቻችሁ መሰረት ቀጣዩን የዩሱፍ አለይሂ ሰላምን ታሪክ ረዘም አድርገን የምናቀርብ መሆኑን እየገለጽን እስከዛው የአራህማን ሰላም ከእናንተ ጋር ይሁን።